ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ጥርቅም ቀም ያሉ ዜናዎችን ይዘንላችሁ መጥተናል። ተከታተሉን። የሳምንቱን ዜናዎች አንድ ላይ በእንዲህ አይነት ሁኔታ እናቀርብላችኋለን። የህወሓት ዜናዎች ናቸው። አጠቃላይ በመቀሌ የተፈጸመ ስለተባለው የአየር ድብደባ መንግስት ምን ምላሽ አለ? በሰሜን ኢትዮጵያ መቀሌ ከተማ የአየር ድብደባ መከናወኑን የተለያዩ መገናኛ ብዙሃን መቀመጫቸውን መቀሌ ያደረጉ የተራድኦ ድርጅቶች ሰራተኞችን ምንጭ በማድረግ እየዘገቡ እንደነበረ ይታወሳል። ከዚህ ባለፈም በከተማዋ የአየር ድብደባ እንደተፈጸመ የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጃቸው የህወሓት አመራሮች በትዊተር ገጻቸው ሲጽፉ እንደነበረም ይህ ይታወሳል። የማህበራዊ መገናኛ ዘዴዎች ጉዳዩን እየተነጋገሩበትም ነበር። አንዳንዶች በመቀሌ ከተማ የኢትዮጵያ አየር ኃይል ድብደባ መፈጸሙንና ወሳኝ የህወሓት የጦር ማከማቻዎችን እና መሶቦ ሲሚንቶ ፋብሪካ አጠገብ ያለን ዴፖን መደብደቡን እየጻፉ እንደነበር ይታወሳል። ጉዳዩን በተመለከተ አላይን ኒውስ ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጋር የስልክ ቆይታ አድርጎ ነበርና እኛም ያችን ቆይታ ተመልክተናታል። ዶክተር ለገሰ እንደገለጹት መንግስት የራሱን ከተማ በምን ምክንያት ይደበድባል ሲሉ ጥያቄውን በጥያቄ መልሰዋል። የኢትዮጵያ መንግስት የራሱ ዜጎች የሚኖሩበትን ከተማ እንዲሁም የራሱን ዜጎች ሊያጠቃ የሚችልበት ምን ምክንያት እንደማይኖር ሚኒስትሩ ለአልአይን አማርኛ አስታውቀዋል። ህወሓት በአጠቃላይ የምዕራቡ ዓለም መንግስት ላይ ጫና ይፈጥርልኛል ብሎ ቀደም ሲል በአየርና በምድር እየደበደበኝ ነው ሲል የነበረው ለማጠናከሪያና ለማሳሳት እየተጠቀመበት እንደሆነም ለአልአይን ገልጸዋል። መንግስት ለሀገር ስጋት ችግር ይፈጥራል ያለውን ጉዳይ በየትኛውም በማንኛውም ሰዓት ንጹሐን ዜጎችን በጠበቀ መልኩ ሊመታ እንደሚችል የገለጹት ሚኒስትሩ ለዚህ ደግሞ መንግስት ማንንም ማስፈቀድ እንደማይጠበቅበት ተናግረዋል። ዜናችን ይቀጥላል። በዛሬው ዕለት የህወሓት ትጥቅ ማምረቻና ማሰልጠኛ ኢላማ ያደረጉ የአየር ድብደባዎች መፈጸማቸው መንግስት አስታወቀ። የአየር ድብደባው ከሰኞ ጀምሮ የቀጠለ ሲሆን የዛሬው ለአምስተኛ ጊዜ መሆኑ ይታወቃል። የህወሓት ማሰልጠኛና ወታደራዊ ትጥቅ ማምረቻዎችን ኢላማ ያደረገ የአየር ድብደባ መፈጸሙን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የአየር ድብደባ መካሄዱን ለአልአይን አረጋግጠዋል። የመንግስት ኮሚኒኬሽን አገልግሎትን በማህበራዊ ትስስር ገጹ ባጋራው መረጃ ዛሬ በምዕራብ ግንባር የጠላት ማሰልጠኛና የሰው ኃይል ማደራጃ የሆነው ማይጠብሪ በአየር ተመቷል ተብሏል። በተጨማሪ ዛሬ ጥቅምት 14 ቀን 2014 ዓ.ም አድዋ አካባቢ የሚገኘው ጠላት ወታደራዊ ትጥቅና ወታደራዊ አልባሳትን አመሳስሎ የሚያመርትበት ማዕከል በአየር ድብደባ ከጥቅም ውጭ ሆኗል ሲልም አስታውቋል። መንግስት በአስቸኳይ ጊዜ መረጃ ማጣሪያ ባሳለፍነው አርብ በገጹ ባወጣው መግለጫ የህወሓት ማሰልጠኛ ማዕከል የአየር ጥቃት ኢላማ ሆኗል ማለቱ ይታወሳል። ማዕከሉ ለህወሓት ቡድን ወታደራዊ ስልጠና ከመዋሉ በፊት የኢፌዴሪ መከላከያ ማሰልጠኛ ማዕከል እንደነበርም ነው በማጣሪያ ገጹ ያሰፈረው። የኢትዮጵያ አየር ኃይል ካሳለፍነው ሰኞ ጥቅምት 8 ቀን 2014 ዓ.ም ጀምሮ በመቀሌና በአካባቢው የአየር ድብደባዎች መፈጸማቸውን መንግስት ማስታወቁ ይታወሳል። መንግስት ለሀገር ስጋት ችግር ይፈጥራል ያለውን ጉዳይ በየትኛውም ሰዓትና በማንኛውም ሁኔታ ንጹሐን ዜጎችን በጠበቀ መልኩ ሊመታ እንደሚችል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለአልአይን መናገራቸውም አይዘነጋም። ይህ የዜና ሰዓት ነው። ዜናችን ይቀጥላል። የሰነበቱ ዜናዎችን እናሰማችኋለን። ተመልካች አድማጮቻችን፣ ይህ በጣም ከባድ ጊዜ ላይ የምንገኝበት ወቅት ነው። ሁላችንም
እየተጠባበቅን ያለነውን ዜና ለመስማት እንጓጓለን። እንግዲህ እንደ ሁሉም ጊዜ ስላለው እየተከታተልን ሰላም ሰላሙን ብቻ ሳይሆን ሁከቱንም እናሰማለን። ግን ነገሩ ሊያበቃ የደረሰበት ጊዜ ይመስላል። ግን ቢሆንም ከጸሎት ጋር መንግስትን እየረዳን አብረን መቆየቱ የሚሻል ይመስለናል። እኛ ቴኪዎች ነን እንግዲህ እና ያው ህወሓት ጩኸቱ አልተሰማለትም። መንግስት የሀያላን መንግስታትን ፊታቸውን አዙሮበታል። ምክንያቱም የሚፈለገው ሰላም ነው፣ የሚፈለገው አሸናፊነት ነው እና ያው ዘታፍ ጌትስ ጎይንግ ነው። ከእንደገና ደግሞ ፊት የሚያደርገው ነው የሚቆየው እና ፊት ማድረግ አልቻለም ህወሓት። ስለዚህ ያው ኢትዮጵያ ትቀጥላለች። በሌላ ዜና፣ በከረመ ዜና ማለት ነው፣ የተመድ የእርዳታ አውሮፕላኖች መቀሌ ሳያርፉ የተመለሱት በስፍራው ካሉ የበረራ ተቆጣጣሪዎች ፍቃድ በመከልከላቸው ነው ሲል መንግስት ማስታወቁን ለማስታወስ እንፈልጋለን። የበረራ ፈቃድን አግኝቼ ነበር ያለው ተመድ ድብደባን በተመለከተ የተሰጠው የቅድመ ማስጠንቀቂያ መረጃ እንደሌለ ማስታወቁ የሚታወስ ነው። አውሮፕላኖቹ የተመለሱት በአየር ጥቃቱ ሳቢያ እንደሆነ በማስመሰል የወጡ ዘገባዎች የተሳሳቱ ናቸውም ተብሏል። የተባበሩት መንግስታት ድርጅት የእርዳታ አውሮፕላኖች መቀሌ ሳያርፉ የተመለሱት በስፍራው ካሉ የበረራ ተቆጣጣሪዎች ፍቃድ በመከልከላቸው እንደሆነ መንግስት አስታወቀ። የእርዳታ አውሮፕላኖቹ የአየር ድብደባውን ተከትሎ ነው የተመለሱት የሚሉ ዘገባዎችን በማስተባበል መንግስት በአስቸኳይ ጊዜ መረጃ ማጣሪያ ገጹ በኩል መግለጫ አውጥቷል። በመግለጫው መቀሌ የሚገኘው የወታደራዊ ቡድኑ የውጊያ ግንኙነት ኔትወርክ ማዕከል በተደበደበበት በትናንትናው ዕለት ከፌደራል መንግስት ፈቃድ አግኝተው ወደዚያው ያቀኑ ሁለት የተመድ የእርዳታ አውሮፕላኖች መቀሌ እንዳያርፉ በስፍራው ባሉ የበረራ ተቆጣጣሪዎች ፍቃድ መከልከላቸውን አስታውቋል። ይህን ተከትሎ የእርዳታ አውሮፕላኖቹ ወደ አዲስ አበባ መመለሳቸው የሚታወቅ ነው መረጃ ማጣሪያው ያለው። ይህንን የተመድ ቃል አቀባይ ስቴፈኒ ዱጃሪክ አውሮፕላኖቹ ከፌደራል መንግስት ፈቃድ የተሰጣቸው እንደሆኑና ወደ አዲስ አበባ የተመለሱትም በኤርፖርቱ የበረራ ተቆጣጣሪዎች ፈቃድ በመከልከላቸው ብቻ መሆኑን ማስታወቂያቸውንም አስታውሷል። ሆኖም በስፍራው አሉ የተባሉትና ፈቃድ ከለከሉ የተባሉት የበረራ ተቆጣጣሪዎች የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ህወሓት አባላት ስለመሆናቸው የተገለጸ ነገር የለም። እውነታው ይህ ሆኖ ሳለ አንዳንድ የውጭ መገናኛ ብዙሃን የእርዳታ አውሮፕላኖቹ የተመለሱት በአየር ጥቃቱ ሳቢያ እንደሆነ በማስመሰል የተሳሳተ ዘገባን አውጥተዋል ነው ያለው መረጃ ማጣሪያው። የአየር ጥቃቶቹ በከፍተኛ ጥንቃቄ የተወሰዱና የሽብር ቡድኑ ለእኩይ ዓላማ የሚጠቀምባቸውን የመገናኛና የወታደራዊ ማሰልጠኛዎችን ብቻ ኢላማ ያደረጉ እንደሆኑም ነው ያስታወቀው። የሽብር ቡድኑ ይህንን መሰል የተሳሳቱ መረጃዎችን በማውጣት ህብረተሰቡን በሐሰተኛ ምስሎች ለማወናበድ የሚወስዳቸውን እርምጃዎች ተገንዝቦ ጥንቃቄ ማድረግ እንዳለበትም አሳስበዋል። ሁኔታውን በማስመልከት ዛሬ የተመድ የሰብአዊ ጉዳዮችና የአስቸኳይ ጊዜ እርዳታዎች አስተባባሪው ማርቲን ግሪፊትስ መግለጫ ማውጣታቸው ይታወሳል። ለበረራ የሚሆኑ አስፈላጊ ፈቃዶችን አግኝተው እንደነበር ያስታወሱት ግሪፊትስ ጠቋማቸው ድብደባውን በተመለከተ የተሰጠውም ሆነ የደረሰው የቅድመ ማስጠንቀቂያ መረጃ እንደሌለ ነው በመግለጫቸው ያስቀመጡት። የአየር ድብደባውና የሰብአዊ እርዳታ ጫኝ አውሮፕላን እንቅስቃሴ አይገናኝም በሚል አልዓይን አማርኛ የተናገሩት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሰዓቱም መዳረሻዎቹ የተለያዩ ናቸው ሲሉ መግለጻቸው ይታወሳል። ይህ የዜና